በገባችበትም ጦርነት ወቅት ለአደጋ ከተጋለጡበት ጉዳዮች መካከል ቅርሶቿ ናቸው። በተለይ ደግሞ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እጹብ ድንቅ ብሎ የመዘገባቸው የቅዱስ ላሊበላ ኪነ ህንጻዎች ለአደጋ ተጋልጠዋል። ዩኔስኮን ጨምሮ ሌሎችም ስለነዚህ ቅርሶች መጨነቅም አለባቸው። በተለይም ደግሞ ባሸባሪነት የተፈረጀው የህዋት ኃይል ከሰፍራው በሰላም ለቆ እንዲወጣ መደረግ እንዳለበትም አስተያየት ይሰጥበታል። ኢትዮጵያ የማንነት መገለጫዋ ከሆኑት ቅርሶች መካከል ዋነኛው የቅዱስ ላሊበላ ኪነ ህንጻዎች ናቸው። በዛሬው ኢትዮጵያዊ ስንክሳራችን ንጉስ ላሊበላ ከሰራቸው ኪነ ህንጻዎች መካከል አስደናቂዋን ቤተ ማርያምን እንቃኛለን። የአሃዱ ቤተሰቦች ኢትዮጵያ ካሏት ታላላቅ ቅርሶች መካከል በሰሜን ኢትዮጵያ በተለይም ደግሞ ላስታ ቡግና ወረዳ ውስጥ ሮሃ ከተባለው ቦታ ላይ እጅግ ውድ የሆኑ እጅግ ማራኪ የሆኑ እጅግ ብዙ ቅርሶች ያሉበት ቦታ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናትን ሰርቶ ያሳየበት ስፍራ ላይ ነው። እነዚህ ስፍራዎች የተባበሩት መንግስታት የትምህርት የሳይንስ የባህል ድርጅቱ ዩኔስኮ የዓለም ሁሉ ቅርሶች ናቸው በማለት ከመዘገባቸው ቆይቷል። ዓለም ወደ ኢትዮጵያ እየመጣ ከመያቸው በዋናኛነት ከተቀመጡ የታሪክ የማንነት የእምነት ስፍራዎች መካከል አንዱ ይኸው የቅዱስ ላሊበላ አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት በልዩ ልዩ ሁኔታ ውስጥ ዛሬ አደጋ ውስጥ ናቸው። በተለይም ደግሞ በሰሜን ኢትዮጵያ የሚደረገው ጦርነት እነዚህን ታላላቅ ቅርሶች ለአደጋ ያጋለጠበት ሁኔታም አለ። እነዚህን ኪነ ህንጻዎች ከአደጋ የመከላከሉ ሥራ የሁላችንም ሊሆን ይገባል። ቅዱስ ላሊበላ የሰራቸው እነዚህ ኪነ ህንጻዎች የዓለም ቅርሶችን በመሆናቸው ማናቸው መሳሪያ የያዘ አካል በእነዚያ አከባቢዎች ላይ እንዳይዘዋወር እንዳይታኮስም መደረግ ይገባዋል ይባላል። በዛሬው ኢትዮጵያዊ ስንክሳራችንም እነዚህን ኪነ ህንጻዎች እናስተውሳለን። ከነዚህም መካከል ቤተ ማርያም ላይ ቆይታ እናደርጋለን። ጥበቡ በለጠ ነኝ። ስምንት መቶ ዓመታት በፊት እዚህ ኢትዮጵያ ውስጥ በተለይ በሰሜን ኢትዮጵያ ልዩ ስሙ ላስታ ቡግና ሮሃ ከተባለች ቦታ ላይ የዓለም ትንግርታዊ ኪነ ህንጻዎች ተሰርተዋል። የሰራቸው ደግሞ አርክቴክቱ ቅዱስ ላሊበላ ይባላል። ቅዱስ ላሊበላ የ12ኛው መቶ ክፍለ ዘመን የኢትዮጵያ ገናና መሪ ነበረ። መንፈሳዊ ጸጋ ከፈጣሪው ተሰጥቶት ከአንድ ወጥ አለት 10 አብያተ ክርስቲያናትን ፈልፍሎ ሰራ። እነዚህ 10 አብያተ ክርስቲያናት በሰው ልጅ አእምሮ ውስጥ እጹብ ድንቅ ሥራዎች ተብለው ይጠራሉ። ኢትዮጵያ ውስጥ የሚመጡ ቱሪስቶች ከ80 በመቶ በላይ የላሊበላን እጹብ ድንቅ አብያተ ክርስቲያናትን ለማየት እንደሆነ በርካታ ጥናቶች ያሳያሉ። ለመሆኑ ላሊበላ ለሰራቸው ኪነ ህንጻዎች ምን የተለየ ነገር አለ? ለምንስ ነው ዓለም ከ800 ዓመታት በላይ እየተደነቀባቸው የቆየው የሚለው ጥያቄ መመለስ አለበት። ቅዱስ ላሊበላ መጀመሪያ ላይ ያንን ሐሳቡን ያንን ጥበቡን ምድር ላይ ሊያኖር ሲያስብ የሰራት ቤተ ማርያምን ነው። ቤተ ማርያም ቤተ ክርስቲያን በዓለም ላይ የመጀመሪያዋ ትንግርታዊ ኪነ ህንጻ ነች። ቤተ ማርያም ፈረንጆቹ ሞኖሊቲክ ቸርች ይሏታል።
ከአለት የተፈለፈለች ብቻዋን የቆመች ልዩ ቤተ ክርስቲያን መሆኗን ይገልጻሉ። ቤተ ማርያም በውስጧ በርካታ ቅርሶች አሏት። ከነዚህ መካከል ቤተ ክርስቲያኒቱ ውስጥ ያለው አምድ እጅግ ቅዱሳት የሚባሉት አንጥሮ ሀብቶች አንዱ የሆነው ኃይል እዛ ውስጥ እንዳለ ይነገራል። ይህ አምድ ከስሩ ጀምሮ እስከ ጣሪያው ድረስ በሚያምር አልባስ ተሸፍኗል። የተሸፈነበት ምክንያት ደግሞ እላው ላይ የተጻፉት አልፋና ኦሜጋ የሆኑት 10 ትእዛዛት ናቸው። እነዚህ 10 ትእዛዛት የተጻፉበት ይህ አምድ እንደ ታቦት ስለሚቆጠር ለምእመናን መንካትም ሆነ መጠጋት አይፈቀድላቸውም። የቤተ ክርስቲያኗ አምድ በወርቅ የተለበጠ መንፈሳዊ ቅርስ መሆኑም ይነገራል። ቤተ ክርስቲያኒቱ የተሰራችበት አርክቴክቸርም ወይም ዲዛይን አሊያም ንድፉ የሚገኝባት ምስጢራዊት ስፍራ ነች። የቤተ ክርስቲያኒቱ ታቦት የሚቀመጥበት መንበር እላው ላይ የቤተ ክርስቲያኑ ንድፍ እንደተሰራበት የበቁ አባቶችም ይናገራሉ። የላሊበላ ድንቅ ስራን ከሚያሳዩ ጉዳዮች አንዱ የቤተ ክርስቲያኒቱ ዲዛይን የሚገኘው የታቦታቱ መንበር ላይ መሆኑ ነው። እንግዲህ ቅዱስ ላሊበላ ምስጢር ነው ከሚያሰኙት ጉዳዮች መካከል አንዱ ይህ ነው። ቤተ ማርያም ቤተ ክርስቲያኗ ላይ አስገራሚ ጉዳይ አለ። ከጎኗ ጥልቀት ያለው ጸበል አለ። ያ ጸበል ወደ ታች ተቆፍሮና ታንጾ የተሰራ ነው። ጥልቅ ነው። ጥልቀቱ የቤተ ክርስቲያኒቱን ቁመት ያክላል ይባላል። ያ የቤተ ማርያም ጸበል ተአምረኛ እንደሆነ ብዙዎች ይመሰክራሉ። ጸበሏ የምታገለግለው ለመካን ሴቶች እንደሆነ አባቶች ይናገራሉ። ልጅ እንቢ ያላቸው ሴቶች ከተለያዩ ቦታዎች የመጡ በጠፍር ታስረው እዚች የቤተ ማርያም ጸበል ውስጥ ተጠምቀው ከወጡ ችግራቸው እንደሚፈታ ብዙዎች ይመሰክራሉ። ላለፉት 800 ዓመታት የቤተ ማርያም ጸበል ትውልድን እያስቀጠለ ዘመናትን እየተሻገረ እንደሆነ ጽሑፎች ያሳያሉ። የቤተ ማርያም ቤተ ክርስቲያን አስገራሚ የሚባሉ የዓለም ምልክቶች ወይም አርማዎች መካከል ብዙዎች ተንጸባርቀውበታል። ለምሳሌ ስዋስቲካ የሚባለው መስቀል በግድግዳዎች ላይ ይታያል። የሺህ ዓመታት ተምሳሌት ነው የሚባለው ይህ የመስቀል ቅርጽ ከኢትዮጵያ እንደተገኘ ጥናቶች ያመለክታሉ። እናም ቤተ ማርያም ያንን ቅርጽ ይዛለች። ከዚህ ከስዋስቲካ የመስቀል ቅርጽ ሌላ ክሮዋ ፓቴ የተሰኘ የመስቀል ቅርጽ የቤተ ማርያም የበሯ አናት ላይ በውብ ቅርጽ ተሰርቶ ይገኛል። ይህ የመስቀል ቅርጽ በ10ኛው መቶ ክፍለ ዘመን መስቀላውያን ወይም ቴምፕላርስ ተብለው የሚጠሩት አውሮፓውያን ይይዙት ነበረ። የዚህም የመስቀል ቅርጽ የተገኘው ከኢትዮጵያውያን የእምነትና የጥበብ ሰዎች ሥራዎች ላይ መሆኑን ጥናቶች ያሳያሉ። እናም ቤተ ማርያም እነዚህንና ሌሎችንም ጨምራ እጅግ ከፍተኛ የዓለም ምልክቶች፣ ቅርጾች፣ ዕውቀቶችን ሰብስባ የተሠራች የቅዱስ ላሊበላ የጥበብ እጆች የገነቧት የምድራችን ልዩ ኪነ ሕንፃ እንደሆነች በርካቶች ጽፈዋል። የቤተ ማርያም ግድግዳዎች የጥበብ የዕውቀት የአእምሮ ምጥቀት ያመጧቸው ውብ የሆኑ ስዕሎችን የያዘች ናት። ኢትዮጵያን ጥበበኞች ሰዓሊያን ከብዙ መቶ ዓመታት በፊት የዓለምን ስልጣኔና ግስጋሴ ያሳዩባቸው የስዕል ጥበቦች መላ ግድግዳዋን ከበዋት የተመልካች ዐይንን ይማርካሉ። ቤተ ማርያም ውስጥ ታላላቅ የብራና ጽሑፎች፣ ዘመናዊ ሽሬ የጽሑፍ ቅርሶች፣ እጅግ የከበሩ መንፈሳዊ ሀብቶች፣ መስቀሎች፣ ጸናጽሎች፣ መቋሚያዎች በብዛት የሚገኙባት ናት። ንጉሡ ቅዱስ ላሊበላ ይይዘው የነበረው መቋሚያ ጭምር በቤተ ማርያም ውስጥ ይገኛል። ቤተ ክርስቲያኒቱ ውስጥ የዓለም ቅርስ የሚባሉ እጅግ የከበሩ መንፈሳዊና ጥበባዊ ሀብቶች የተከማቹባት ኪነ ሕንፃ ነች። ቤተ ማርያም ዋነኛዋ የኢትዮጵያ የቱሪዝም የስበት ማዕከል ነች። የኢየሱስ ክርስቶስና የቅዱስ ላሊበላ ልደት በጋራ የሚከበርባት ልዩ ስፍራ ነች። የዓለም ሕዝብ ታኅሳስ 29 ከያለበት መጥቶ ኢትዮጵያውያንም ከያሉበት መጥተው እጅግ ደማቅ የገና በዓልን የሚያከብሩባት ቅድስት ስፍራ ነች።
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዩ ትርኢቶች የሚንጸባረቁበት ቤተ ማርያም መንፈሳዊ መገለጫዋ በርካታ ነው። ቀሳውስቷ ማሚ ጋራ ተብሎ በሚጠራው የድንጋይ አጥር ላይ ሆነው እጅግ ውብ ልብሰ ተክህኖ ተላብሰው እያሸበሸቡ ይታያሉ። ሌሎቹ ደግሞ ከመሃል ከመድሪቱ ላይ ሆነው የኢየሱስ ክርስቶስንና የቅዱስ ላሊበላን መወለድ አስገራሚ በሆነው ትርኢታቸው ያሳዩበታል። ቤዛ ኩሉ ዮም ተወልደ ይላሉ። በአማርኛ የዓለም ጌታ ዛሬ ተወለደ እንደማለት ነው። እናም የዓለም ጌታ መወለዱን በከፍተኛ ትርኢት የሚቀርብባት ቤተ ማርያም ናት። እናም የተባበሩት መንግሥታት ድርጅቱ የትምህርት የሳይንስ የባህል ተቋሙ ዩኔስኮ የዓለም ቅርስ አድርጎ ቅድሚያ ከመዘገባቸው እጹብ ድንቅ የምድሪቱ ሥራዎች መካከል ቤተ ማርያም ዋነኛዋ ናት። ዛሬ በጦርነት አደጋ ውስጥ ትገኛለች። ቤተ ማርያምንና ሌሎችን ቅርሶች ከአደጋ ለማዳን ብርቱ ጥንቃቄ የሚያስፈልግበት ወቅት ነው። ፈጣሪም ኢትዮጵያንና ሕዝቧን እንዲሁም ቅርሶቿን አብዝቶ